እንትን ያከበርነው አድዋ ድልን በዓለም ሕዝብ አስከበርን ሁልጊዜ እኛ አንደኛ ነን ላለው ያንን አቅርቦ ሮማን ሰማችሁ ያለችውን የአማራን ጠላት ግንቦት ሰባትኝ እኔ ነኝ የመሰረትኩት አለች። የእጅን ኢሳት የአማራ ጠላት መስራቿ እሷ ናት እንዳታምኗት ጉራጌ የሚባል ሕዝብ እኛን የሚጨርሰን እያለ አሁን እኔ የምፈራው ሞጣና ጂጂ እንዳይጣመሩ ነው። አይችሉንም። እኔና ዳልቻ ተጣምረን እንቀጠቅጣቸዋል። አይችሉንም። ይጣመሩ፣ ሌላ የሚጨምሩ ያንን እርጉዝ የሚጨምሩ ወዳብና የሚባለው ትሆናለች። የረሳሽ እሷ ምን አባቱ አይታታል እንዴ? ፎቶዋን ራሱ ይቺ ይሄ እኮ ነው ጡት የላት ቂጥ የላት ይቺ ድምጿ ብቻ የቀረ ደግሞ እሷ ሰው ናት እንዴ? ምን አባቷ ነው የሚፈራት? ዮኒ ግን ሰው ማስቀጠል ፎቶዋን አምጥቶ እስኪ ይኸውልህ። ለነገሩ ከሞጣ ጋር ቁጭ ብላ የቀረችው ለምንድን ነው እንላለን። ሴጋ አስመትቷት ፎቶ አለ እጇ ላይ እያስፈራራችሁ ነው ቁጭ ብላችሁ ጋር እንዲ ቪዲዮ አለ የሞጣ ቪዲዮ እሷ ጋር አለ አሉ። ሴጋ አስመትቷት አምላኬ ሆይ ለይተ ምታ። ለዛ ነው የምትፈራ። እዛ ቁጭ አርጓት እሷ እያስፈራራችሁ ለቀዋለሁ ምናምን እያለችው ነው። ለምን ይፈራል? ምን አስፈራው? ደህና የኔ ሸቀጥ ሽመልስ በሉት ምን በሉት ብሏል። ምን አስፈራው? ሸቀጡ ደህና ከሆነ ይኸው የቶሎሳ ተለቆ ምንም የተፈጠረ ነገር የለም። ቶሎሳ ያው ችኮች ዘነቡለት እንደ ጉድ የእሱን እቃ አይተው። ምን አስፈራው? ደህና እቃ ካለው የለውም ሲጀመር። ታሙ ግን ተመችቷል። በግርም ለንደን በሰልፍ ነው አሉ ቶሎሳ ጋር ታሙ ቶሎሳ በስልክ ነው፣ ቢዚ ነው። ሸቀጡ ከወጣ ጀምሮ ቢዚ ነው። ችኮች እንደ ጉር ነው የሚደውሉለት። ሞጣ የለውም። ደህና ሸቀጥ ቢኖረው እንደዚህ አይፈራም። ልጅቷን ቁጭ አድርጎ አጠገቡ ምንድን ነው ምናምን ብለን እንጠይቃለን። ሸቀጡን ይዛበታለች። ሴጋ አስመትቷት ምናምን አለ። ምን አባቱ ነው ከሞ ሲቪታ አብታም ነኝ አሜሪካን ቤት አለ ምናምን ትላለች። እቺ የምን አባቷ ነው አሜሪካን ቤት ያላት ሲቪታ? ዮኒ አሁን ምን አሁን ነገ ዩቱብ ላይ ለጥፉናል ማለት ነው ይሄ? አይ ለምን ዩቱብ ላይ አይደለም የኢትዮጵያ መግቢያ በር ላይ ለጥፉልኝ። ምን አገባኝ መስሚያ ይጥጥ ነው ይለጥፋ እግዚአብሔር ስሙ እንደበማ እየሞተው። እሺ ጆከር ተቀድሟል አባቴ። አይሰቡ ማቲ አይ ቆፍጠን በል ወደ አንተ እንዳልዞር ስነ ስርዓት ያዝ። የምን ምንድን ነው የምትፈራው አንተ እንዴ? እኔ መፍራት ሳይሆን ክብር ነው። እኔ አልፈራም። እኔ ሰው ፈርቻለሁ። የምን ክብር? ክብር ምናምን ትቀልዳለህ? የኢትዮጵያ ጠላቶችን መቀጥቀጥ በእግዚአብሔር ዘንድ ራሱ ቀጥታ ገነት ነው የሚያስገባ የዘይነት ጉዳይ የኢትዮጵያ ጠላቶች እነዚህ ከብቶች መቀጥቀጥ ነው ያለባቸው። አንድ ደግሞ አለ ዮዳብ የሚባል ሚስቱ ልጅ ለምን የላትም ተብሎ ሲጠየቅ ሚስቱ ቼክ ተደርጋ ሐኪም ቤት ሄዳ ድንግል ናት፣ ነክቷት አያውቅም። ቦርጩን አንገፍጦ አንድ ቀን ነክቷት አያውቅም። ድንግል ናት ሚስቱ። ወፍ የለም ቦርጫ ታባሱ በሰላም ነው። እግዚአብሔር መሮኛል። መቀጥቀጥ መፈልጋቸውን ሰዎች መንገድ አለብን። ትላንት እኔ ቤት ነበረች ሮሚዬ፣ ዳውንሎድ አድርጌባታለሁ። አዎ የስራን በደንብ አድርገሽ ቺፕስ ከተባት አራቸው ናቢያቸው። እነዚህ የኢትዮጵያ ጠላቶች የታባታቸው ዳልቻ ምክስት ገባ ላይ ሁሉ ጥራኝ። ከአንተ ጋር ቁጭ ብዬ ነው መቀጠቅጣት። እሺ አንዴ ማቲዬን እድል ስጡት። ማቲ ማብራት ማርቲ ያውራ በቅ ተንፍስ ይውጣ። ው ከትላልቅ ሰው ጋር ታሙዬ አሬድ ፋሽ ዝም በይ መክዴ። በመድኃኒት ሉዋልዋል መስለሽ መተሻል ደግሞ ማን ያስቀምጥሽ? የመጣችበት ወደ እኔ አትዞር። ቃየ ወደ እኔ ሲዞር ማት እዛው ይጨርስ። እሺ አንዴ እኔ ላይ ነው ጉልበቱ ይለፍ። እኔ መዘቅዘቅ አልፈልግም። ይነስር አለብኝ እንዳይዘቅብኝ
እኔ መዘግነት ፈልጌ እኔ በእግዚአብሔር ሽብ በእውነት እኔ ክብሩልኝ የሆነ ገና ስጀምር ቲክቶክ ስመጣ እግ ተሰጥኝ ሲሰድቡ ክብሩልኝ በል ሲሰጡ ክብሩልኝ በል ስለዚህ በፈለጋችሁ ክብሩልኝ አሜን ክብሩልኝ እኔ አተንኩኝ እኔ ራሴን መወደሰው ነኝ እኔ ሰው አከብራለሁ ያው ችንሽ ችግር ምንድነው ሌባ ነገር ኬስ ነው የምገባው ስራዬ እንደዛ ነው እበላለሁ ኬስ ነው የምገባው ነው ጥሩ አልክ የሰው ጸባይ ነው ታምራቱ እንደቀጠለ ነው ትልልቅ ነገር እየተማርኩ ነው ትልልቅ ነገር እየተማርኩ ነው ለምንድን ነው እድሪስ ጀበናን ይመስልኝ እ እድሪስ ጀበናን መሰልከኝ አነጋገር እድሪስ ጀበና እድሪስን ታርፏል ቀሚስ አድርጎ ዱቅ የሚለው ልጅ እ ሽርጥ አድርጎ ማለት ነው አዎ ሽርጥ አድርጎ መነጽር አልፎ አልፎ ያደርጋል እዚህ ጋር ተፍቶ እዚህ ጋር የሚረግጠው ልጅ እዚህ ጋር ተፍቶ እዚህ ጋር ይረግጣል መነጽር ስለሚያደርግ ባለ ጀበናው ታውቃለህ ቀሚስ ለብሶ ቡና የሚያፈላው ልጅ እሱን መሰልከኝ ክበሩልኝ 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 ትላለህ ዝም ብለህ ፈርቶ እኮ ነው።